ወራጭ ዩቲዩብ ቻናል ቤተሰቦች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁ በሰላማችሁ ይብዛልኝ። እንኳን ለ2016 በሰላም ዘመነ ዮሐንስ በሰላም በጤና ደረሳችሁ አደረሰን። እንዴት ናችሁ? ደህና ናችሁ? በያላችሁበት ያለም ዳርቻ ሁሉ ሰላምታ ይድረሳችሁ። እንግዲህ ቻናሌን ሰብስክራይብ፣ ሼር፣ ላይክ ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ አድርጉ፣ ምን አይከፈልበትም እኮ አይደል? አድርጉ። እሺ፣ ሰምታችኋል። በተረፈ ይህንን የመሰለ ቦታ የምታዩት ይሄ የምታዩት አረንጓዴ ስፍራ ጤፍ ነው። ጤፍ እንግዲህ እንዴት ውድ የሆነችበት ምክንያቱ አይውላችሁ፣ ከስራው እንዴት በሆኑ እንደሚበቅል ምናምን ይዩ። በጣም የሚያምር ጤፍ ነው። አረም የሚባል ነገር የለውም። የአቡነ ዘርዓ አብሩክ ዓመታዊ ክብረ በዓል እየሄድን ነው። የመድኃኔዓለም ልደት ማለት ነው። የዛን ቀን የተቀረጸ ቪዲዮ ነው፣ ግን እጅግ በጣም ደስ የሚልና ገጠር ተወልደን ያደግን ልጆች በተለይ ገጠር የነበረውን የምናሳልፈውን ላይፍ የሚያስታውስ ነገር ነው እና ለዛም ነው የቀረጽኩትኝ። በጣም ደስ ብሎኝ የእውነት ነው የምላችሁ፣ በቃ ጤፉን ሳየው ወይኔ ምናምን ብዬ። እኔ ክረምት ከገባ ወደ ገጠር ሄጄ አላውቅም ጭራሽም ማለት ነው። እና ግን እጓጓ ነበር ሁል ጊዜ፣ ያው መንገዱ ምኑም ጥሩ ስላልሆነ ሄጄም የክረምቱን ወራት አላየሁትም ማለት ነው። እና ይሄው እንደምትመለከቱት ጭቃው፣ ውሃው፣ ባህሩ ምናምን። እዚህ ጋር ደግሞ ፎቅ ኮንዶሚኒየም መግዛት የምትፈልጉ ልጆች ካላችሁ እዚህ ጋር እንግዲህ አስቡበት እና ኮንዶሚኒየም ለመግዛት ሞክሩ። በነገራችን ላይ ብር ማስቀመጣችሁን ብቻ ሳይሆን የሆነ ነገር ላይ ለማድረግ ሞክሩ። ብር እንደሆነ ሲቀመጥ ያው ወሳጁ ወይም ደግሞ መጥፊያው ብዙ ነው። ስለዚህ ብልጥ ሆኑ፣ ቤት ላይ ወይ የሆነ ነገር ላይ ለማሳረፍ ሞክሩ እንጂ ብር ማስቀመጡ ትርጉም አለው ብዬ ስለማላስብ ነው። እና እንዲህ በጣም ያምራል። በጣም አደይ አበባዎች አሉ፣ ትንንሽ ሆነው ስለማይታዩ ነው። ኮንዶሚኒየም ቤቶቹ ከድሮ ተሻሽለው በጣም ደስ በሚል ሁኔታ እየተሰሩ ነው ያሉት። እና ውስጣቸው በእርግጥ ስፋት ይኑረው አይኑረው አላቅም፣ እኔ ግን በጣም ያምራል። ይኸው መንገዱ፣ ይሄ ጭቃ ኮሬ፣ እኛ በእኛ ሀገር አንዳንዴ ቆሬ ነው ኮሬ ይባላል ስንሄድ መንገድ ላይ እንደዚህ የሚያጋጥመን ነገር ማለት ነው። ይሄ ማለት መንገድ ቡርቡር ብሎ ውሃ ይቋጥር የለ ይሄ እንደምታዩት ማለት ነው። እና እሱን ይመስላል ብቻ ግን በጣም ደስ ይላል። ሀያት አካባቢ ነው። እኔ ሀያት ወዴት አካባቢ እንደሆነ አላውቅም፣ ስፍራውን አላውቅም፣ ግን ሀያት ነው ይሄ። እና ያምራል፣ በጣም ደስ ይላል አይደል? እንደምታዩት ከላይ እስከ ታች በጣም ያምራል። ቤተክርስቲያኗ ጋር ደግሞ ብቅ ስንል ታዩት አላችሁ። ተመልካቾች ግን ሼር አድርጉ፣ ቪዲዮ ሼር አድርጉ። በቃ ምንድን ነው ሰብስክራይብም አድርጉ፣ ሱፐርቻት ምናምንም ላኩ፣ ይከፈለን እስኪ። እኛም እንደ ሌሎቹ ፌመስ እንሆን ምን አለበት? ብታፈምሱን ምን ችግር አለው? ይህን ስሪ ይህን ስሪ ብትሉ ደግሞ ጥሩ ነው። ሲቀጥል ደግሞ እዚህ ጋር ደግሞ ቤተክርስቲያን ጋር ይድን ነው መቅዲ ናት። እዚህ ጋር አይ መቅዲ አለች፣ እኔ ነኝ የሚሄደው፣ ግን ካሜራማን ወይዘሮ መቅዲ ነበረች። መቅዲዬ ደግሞ እንግዲህ ይሄድን ከማህበር ለአንድ ላይ ሰብስበን ነበር ይሄድን የነበረው። አኔ ምን ቸርች ኢትዮጵያን ካቶሊክ ቸርች ትዝታ ማይ ኔም ኢዝ። አሁን ደግሞ በሚቀጥለው ምናልባት አካባቢ ጥሩ ምናምን ከሆነ ይሄ አያት ዮሐንስ መድኃኔዓለም ይባላል። እንዴት ናችሁ? ደስ የሚል ነገር በእውነት ነው። ከዛም በላይ እግዚአብሔር አምላክ ከምንም በላይ መጸለይ በእርስታችሁ ጸልዩ። ኢትዮጵያ ስንመጣ ደካማች ብዙ ጊዜ ና ያላቸው እንደ ገዳማዊ ስለሆነ ጸልዩ። እዚህ ጋር ቤተክርስቲያኑ ነው፣ የዮሐንስ ቤተክርስቲያን ነው፣ ግን ደሩ በዓሎች ስላሉ ነው። የአቡነ ዘርዓ በዓመት አንዴ ነው የሚወጣው። አንዴ ነው አይደል? ሌላ ጊዜ አለ? ከቪዲዮ ትሰሙታለህ። በጣም ጥሩ። ግን እሳቸው ከመንበረ ክብራቸው አይወጣም። ሰላም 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 ሰ
ለማጥራ ዘውሮ ፈጆ ወደ ገብሩ ተስፋታቸው ቅዱስ አባታችን ፈጣቸው ወሳቸው ዘየ ድንቅ የታሪክና ስለተፈጠራቸው በዚህ ጸጋቸው በዚህ አውታቸው በዚህ ነው የፈጣቸው ዛሬ ስለጨርሻ እናስተናቸው ለማጥራቸው ለዚህ ፍጹም መካፈታሪ ይደለ ከዚህ ያቀጠለ ለማስራቸው ፈጣቱ አስራቸው ፍራቱ ያላቸው አላቸው ቢሆን ለሰላም ስለሻላችሁ ያላችሁ ዚያ አለ ሰኩል ዚያ ነው አባታችን ስለዚህ ያደረገ ያለቃችን ተስፋላችሁ ከባታችን አንፃር ሰዓቱን ዘይ በጣም ያላስራ ደግሞ ከተማ ውስጥ አባታችን ነው